በእርግጥም ሰውየው የለኮሱት እሳት ምስራቅ አፍሪካን አገላብጦ እየናጠ ነው ከአስመራ አዳሃሎ ቤተ መንግስት እስከ ቪላ ሶማሊያ ከአልሸባብ መንፈላሰሻ ግዛቶች እስከ አራት ኪሎ ውጥረት አረብቧል ሶማሊያ ስምምነቱ ይፋ እንደሆነ ወዲያው ስልክ የመታችው ወደ አረብ ሊግና ካይሮ ነው ካይሮም ሊጉም አላሳፈሯቸውም ከሞቃዲሾ ጎን እንደሚቆሙ ወዲያው ነበር ያረጋገጡላቸው ይህን ተከትሎ ዝምታን የመረጡት የፕሬዚዳንት ኢሳያስ አፈወርቂ ያሰላለፍ እየተጠበቀ ነው ከኢትዮጵያ ጋር መቃቃራቸውን ተከትሎ ከቅርብ ጊዜ ወዲህ ፊታቸውን ወደ ግብጽ ያዞሩት ወዲ አፎም በሰሞነኛው ክስተት አሰላለፋቸው ከረጅም ጊዜ አጋራቸው ከፈርዖኖቹ ጋር እንደሚሆን ተገምቷል ኤርትራ በተለይም ከፕሪቶሪያው ስምምነት ወዲህ ከኢትዮጵያ መንግስት ጋር ፍቅሩ አቀዝቅዟል በአንጻሩ ከሶማሊያ ጋር የወዳጅነት ሙቀቱ ከፍ ብሏል ከጥቂት ወራት በፊት ሶማሊያ በኤርትራ አምባሳደር መላኳ የዚህ ፍቅር ማሳያ ነው ሶማሊያ ወደ አስመራ አምባሳደር ስትልክ ከ30 አመታት ወዲ ለመጀመሪያ ጊዜ ነው የኤርትራ ባለስልጣናት ከህዋት ጋር ያላቸው ቁርሻ ለመብረዱ ከኢትዮጵያ መንግስት ጋርም እንዲኳረፉ ያደረጋቸው ይመስላል ኤርትራ በዚህ ወቅት ከሶማሊያ ጋር ወዳጅነቷ መጠንከሩ ና ኢትዮጵያ የባህር በር ለማረጋገጥ ቁርጠኛ መሆኗ የሚፈጥርባት ስጋት ከሞቃዲሾ መንግስት ጋር የበለጠ እጅና ጓንት እንድትሆን እንደሚገፋፋት ተጠብቋል ኢትዮጵያ የባህር በር ይዞታ የምታገኝበትን መነሻ ስምምነት ከሶማሌላንድ ጋር ከሰሞኑ አከናውናለች ዝርዝር አሳሪ ስምምነቶች ደግሞ በአንድ ወር ጊዜ ውስጥ እንደሚፈረሙ ይጠበቃል በልዋጩ ደግሞ ሶማሌላንድ የሀገርነት እውቅና ከምስራቅ አፍሪካዋ ግዙፍ ሀገር ይቸራታል ዝርዝር ስምምነቱ ከጸደቀ ኢትዮጵያ ለዘመና ስትናፍቀ የነበረው የወደብና የባህር ጦር ሰፈር ባለቤትነት እውን ይሆናል ሶማሌላንድም አጥብቃ የምትሻው እንደ ሀገር የመታወቅ ጥያቄዋ ምላሽ ማግኘት ይጀምራል ኢትዮጵያና የሶማሊላንድ የመግባቢያ ስምምነት እውን ከሆነ ይዞት የሚመጣው ጥቅምና ጉዳት ምን ሊሆን ይችላል ጉዳዩ ከሀገራዊና ቀጠናዊ ተጽዕኖ አንጻርስ እንዴት ይበየናል የሚለው የበርካቶች ጥያቄ ሆኗል ኢትዮጵያ የባህር በር እንደሚያስፈልጋት የሚያከራክር አይደለም ጥያቄው መቼና በምን ሁኔታ የሚለው ብቻ ነው የባህር በር ባለቤት መሆን በኢኮኖሚ በፖለቲካ በደህንነት ና በዲፕሎማሲ መስኮች የሚያስገኘውን ጥቅም መዘርዘሩ ለቀባሪው ማርዳት ነው ይህ ዘርፈ ብዙ ጥቅም እንዲገኝ ታዲያ አሞትን ዋጣ አድርጎ ቆራጥ ውሳኔዎችን መወሰን እግድ ነው የሚሉ ስቴቶች እየተሰሙ ነው ጉዳዩን ከወቅታዊ አገራዊ የፖለቲካ እውነታ ባሻገር የብሔራዊ ጥቅም ቁልፍ ጉዳይ መሆኑን ለተገነዘበ ሰው ጠረጴዛ ላይ ያሉ አማራጮችን አመዛዝኖ የተሻለውን መምረጥ የግድ ነው ይላሉ አስቴት ሰጮች የኢትዮጵያ የውጭ ጉዳይ ስትራቴጂስቶችም ከነበሩት አማራጮች መካከል አዋጭ ሆነውን የመረጡ ይመስላል ከነበሩት አማራጮች መካከል በብዙ ሲያነጋግሩ የነበሩት አሰብና ምጽዋው ደቦች ነበሩ በተለይም አሰብን በህግና በዲፕሎማሲያዊ መንገድ ማስመለስ እንደሚቻል በተደጋጋሚ ሲነገር ከርሟል ይህን ተከትሎም የኤርትራ መንግስትና የዲጂታል ሻቢያ ሰራዊቶች በከፍተኛ ደረጃ ሲንጫጩ እንደነበር የትዊተር መንደር ምስክር ነው ነገር ግን አሰብ ወደብን በህጋዊ መንገድ ለማስመለስ የሚፈጀው ጊዜ የሚፈጥረው ቁርሾና የመጨረሻ ውጤት በእርግጠኝነት አለመታወቁ ለጊዜው የአሰብ ወደብን ጉዳይ ከምርጫ እንዳስወጣው መገመት ይቻላል ሌላኛው አማራጭ ደግሞ የጅቡቲ ወደብን በስምምነት በነፃ መጠቀም ና በምትኩ አሁን ሊደረግ እንደታሰበው ለጅቡቲ ኢኮኖሚያዊ ጥቅም የሚያስገኝ ልዋጭ መስጠት እንዲሁም በጅቡቲ የኢትዮጵያን የባህር ኃይል መገንባት ነበር የእኛውም አማራጭ ጅቡቲ በግዛቷ ያስጠለለቻቸው ታላላቅ ሀገራት ሊፈቅዱ ስለማይችሉ ተመራጭ አይሆንም በተጨማሪም የሚጢጥየዋ ጅቡቲ ያላትን ጆኦ ስትራቴጂካዊ አቀማመጥ ተጠቅማ ኢትዮጵያን እንዳሻት ማስገደድ የምትችልበት አቋም ላይ ትገኛለች በተለይም የዘወትር የጅቡቲ ፖለቲከኞች ፍርሃት የሆነው ኢትዮጵያ አንድ ቀን ጠቅልላ ትጎርሰኛለች የሚለው ፍራቻ ጅቡቲ ለኢትዮጵያ አስተማማኝ የባህር በር አገልግሎት ለመስጠት ወደኋላ እንድትል አድርጓታል ስለዚህም ይህኛው አማራጭ ለኢትዮጵያ አያዋጣም ሶስተኛው አማራጭ ከሰሞኑ የመግባቢያ ስምምነት የተደረገበት ከሶማሌላንድ ጋር ጋር በሰጠው መቀበል መርህ የተፈጸመው ነው የኛው አማራጭ ከቀደሙት አማራጮች የተሻለ የሚሆነው በሊዝም ቢሆን ኢትዮጵያ ለረጅም አመታት ያለማንም ከልካይ ወደብ እንድታለማና የጦር ሰፈርም እንድታቋቁም ስለሚያስችላት ነው ከኬንያ ሱዳንና ጅቡቲ ጋር በኪራይ ወደብ መገልገል አሁን ተግባራዊ እየተደረገ ያለ ሌላ አማራጭ ነው ነገር ግን የኪራይ ወደብ ኢትዮጵያን በጎረቤቶቿ ላይ ጠገኝ ሆና እንድትቀር የሚያደርግ ና የደህንነት አደጋ የሚያዘለ ነው በኪራይ ወደብ መጠቀም በጎርቤት አገራት መልካም ፍቃድ ላይ ተመሰረተ በመሆኑ የከፋቸው ቀን ኢትዮጵያን ምንም ነገር ማውጣትና ማስገባት ሊከለክሏት ይችላሉ ይላሉ አስቴስ ሰጪዎች በዚህ ምክንያት ኢትዮጵያ ከነችግሩም ቢሆን ሶስተኛውን አማራጭ ለመጠቀም ወስናለች ሲሉ ስለ ሰሞኑ ውሳኔ አስተያየታቸውን ያጋሩ ጥቂት አይደሉም ውሳኔ ከመግባቢያ ስምምነት አልፎ አሳሪ ህግ ከሆነ በርግጥም ኢትዮጵያ በቀይ ባህር አካባቢ ያላትን ብሔራዊ ጥቅም ለማስጠበቅ የሚያስችላት እንደሆነ ይነገራል ያለምንም ገደብ በአካባቢው የሚከናወነውን ወታደራዊ እንቅስቃሴ ከመከታተል ባለፈ ራሷንም ለመከላከል አስተማማኝ ይዞታ ይኖራታል የሚሉት አስተያየት ሰጪዎች በወደብ ኪራይ ምክንያት እየተፈተነ ያለው የኢትዮጵያ ኢኮኖሚም በብዙ መልኩ መፍትሄ እንደሚያገኝ ይጠበቃል የኢትዮጵያና የሶማሌላንድ መሪዎች ኢትዮጵያ ለአምሳ ዓመታት የባህር ጠረፍ ተጠቃሚ የሚያደርግ የመግባቢያ ሰነድ ከፈረሙ በኋላ በቀጠናው አዲስ የጂኦ ፖለቲካ ድንግርግር ተፈጥሯል አሜሪካና ቻይና በሶማሌላንድ ጉዳይ የተለያየ አቋም አላቸው ይህ ለኢትዮጵያ የዲፕሎማሲ ጥረት አጋዥም ፈታኝም እውነታ ነው የአፍሪካ ህብረት በተደጋጋሚ የቀረበለትን የሶማሌላንድ የእውቅና ጥያቄ አልተቀበለም የኢትዮፕያ ለሶማሌላንድ እውቅና መስጠት በአፍሪካ አህጉር አዲስ መስመር ሆኖ ይመዘገባል ስምምነቱ በታቀደው መሰረት ከተጠናቀቀ በኢትዮጵያም ሆነ በአፍሪካ ቀንድ አዲስ የታሪክ እጥፋት እንደሚሆን በርከት ያሉ ፖለቲካ ተንታኞች ያስረዳሉ በሀገር ውስጥ በእርስ በርስ ግጭትና በበረታ የኢኮኖሚ ቀውስ ውስጥ ያለችው ኢትዮጵያ ከፊቷ የሚጠብቃት ተግዳሮትን ለመወጣት ያለችበትን ቁመና ጥያቄ ውስጥ የሚያስገቡ አስቴት ሰጮችም አሉ የመግባቢያ ስምምነቱ ሀያ ኪሎ ሜትር በዘጠና ኪሎ ሜትር የሚሆን የባህር ኃይል ሰፈር ና የበርበራው ደብል ለመጠቀም የ የሀምሳ ዓመታት የሊስኪራይ ስምምነት ነው ሶማሊያ ስምምነቱን ተቀባይነት የሌለውና ሉዓላዊነቴን የሚዳፈር ለዚህም አስፈላጊውን እርምጃ ለመውሰድ ወደኋላ አልልም እንደማለቱ ይታወሳል ፕሬዚዳንት ሐሴን ሐሰን መሐመድ አዲሱ ስምምነት አልሸባብ እንዲያንሰራራ በሪ ከፍታል ሲሉም ለፓርላማቸው ተናግረዋል አስከትለው ለግብጽና ለኳታር መሪዎች ስልክ በመደወል የአጋርነት ድጋፍ ጠይቀዋል የሶማሊያ መንግስት የአፍሪካ ህብረት የጸጥታው ምክር ቤትና የአረብ ሊግ እንዲሁም ኢጋድ በኢትዮጵያ ላይ ጫና እንዲያደርጉ የሚጠይቅ መግለጫ ማውጣቱ አይዘነጋም ሶማሊያም በአዲስ አበባ የነበሯትን አምባሳደር ለምክክር በሚል ወደ አገር ቤት ተጠራችው ወዲያው ነበር በሶማሌላንድ ሃርጌሳ የመግባቢያ ሰነዱ በጠቅላይ ሚኒስቴር አብይ አህመድና ሙሴ ባሂ አብዲ መፈረሙ ይፋ ከተደረገ ጀምሮ ከፍተኛ የህዝብ ድጋፍና የአደባባይ የደስታ መግለጫ ተደርጓል በመግባቢያ ስምምነቱ መሰረት ኢትዮጵያ ለሶማሌላንድ የሀገርነት እውቅና ለመስጠት መስማማቷን የሀገሪቱ የውጭ ጉዳይ ሚኒስቴር ይፋ ያደረገ ሲሆን ይህም ለሰላሳ ዓመታት ከሶማሊያ ተነጥላ ለቆየችው ሶማሌላንድ ትልቅ የታሪክ እጥፋት ተደርጎ ተወስዷል በዝርዝር ጉዳዮች ላይ በአ ዶር ውስጥም ስምምነት ይደረሳል ተብሎ ይጠበቃል በዚህ በሶማሌላንድ ና ስምምነት ዙሪያ አስቀድሞ መረጃው የተነገራቸው ጥቂት አገሮች መኖራቸው ተሰምቷል ምናልባትም የተባበሩት አረብ ኤምሬትስ ለሶማሌላንድ እውቅና በመስጠት ኢትዮጵያ ልትቀላቀል እንደምትችል ይጠበቃል ለኢትዮጵያ የባህርይን በማሰልጠንና የጦር መሳሪያ በመሸጥ አጋሪ የሆነችው ፈረንሳይ እስካሁን አስተየት አልሰጠችም የአውሮፓ ህብረት ግን የሶማሊያ ሉዓላዊነት የሚዳፈር ማናቸውንም ድርጊት እንደሚያውግዝ በቃል አቀባው በኩል በትናንትና ውለት አስጠውቋል ዩናይትድ ስቴትስ ከወራት በፊት ከሶማሌላንድ ጋር የተናል የማቀናጠል ወታደራዊና የጸጥታ ትብብር በማድረግ የሚያስችላትን ህግ በኮንግረስ በኩል ማጽደቁ አይዘነጋም ዩናይትድ ስቴትስ ከወራት በፊት ከሶማሌላንድ ጋር የተናጠል ወታደራዊና የጸጥታ ትብብር ማድረግ የሚያስችላትን ህግ በኮንግረስ በኩል ማጽደቋ ይታወቃል ይህ የአሜሪካ እርምጃ አሁን ኢትዮጵያ ላደረገችው ስምምነት አጋዥ መከራከሪያ ሊሆን የሚችል ነው ይላሉ አስተያየት ሰጫዎች ከስምምነቱ ጋር ተያይዞ ብርቱ ዲፕሎማሲያዊ ፈተና ከፊቷ የሚጠብቃት ኢትዮጵያ ጠንካራ የልዑካን አባላትን የያዘ የዲፕሎማሲ ቡድን ወደ ተለያዩ አገራት ለማሰማራት እና በውጭ ያሉ ዲፕሎማቶችን ስለ ጉዳዩ እንዲያስረዱ ለማድረግ ማቀዷም ተሰምቷል ዋነኛ የኢኮኖሚ አጋሪ የሆነችው ቻይና ከታይዋን ጋር ተያይዞ የኢትዮጵያን እርምጃ እንደማስደግፈው ሆዲሁ እየተነገረ ነው እስካሁን ከቻይና በኩል የወጣ መግለጫ የለም የአረብ ሊግ ና አንዳንድ የመካከለኛው ምስራቅ ሀገራት ከሶማሊያ ጎን እንደሆኑ ተናግረዋል ግብጽ ከሶማሊያ ጋር ሁለገብ ትብብር ለማድረግ ና የሶማሊያን የግዛት አንድነት ለማስከበር ድጋፍ እንደምታደርግ ፕሬዚዳንት አብዱልፈታ አልሲሲ ለሶማሊያ አቻቸው ለሀሰን ሼክ መሀመድ ቃል ገብተዋል ሶማሌላንድ በሀገረ ሶማሊያ የምትገኝ ራስ ገዝ አስተዳደር ናት ሶማሊያም ሆነች ሌሎች ሀገራት እውቅና ባይሰጧትም ሶማሌላንድ ግን የራሷ ፓርላማ ጦር ሰራዊት መገባበያ ገንዘብ ያላት ናት የሶማሌላንድ ግዛት ህዝብና መንግስትም ራሳቸው እንደ ነጻ ሀገር እንጂ በሶማሊያ ስር እንዳሉ አይቆጥሩም ይህም የሀገርነት እውቅና የሚሰጣቸውን ሀገር በብርቱ ሲፈልጉ እንዲኖሩ አድርጓል ሶማሌላንድ ከተቀረው የአገረ ሶማሊያ ግዛት በተሻለ መልኩ የተረጋጋች ናት ከጅቡቲና ከኢትዮጵያ ጋር የምትዋሰነው ሶማሌላንድ ግዛት ከአምስት ሚሊዮን ህዝብ በላይ ይኖርባል ይኖርባታል ሌላኛዋ ከትልቋ ሀገረ ሶማሊያ ነጻ መሆኗን የምትገልጽ ፑንትላንድም ከሶማሌላንድ ጋር የምትጎራበት ሲሆን የይዛት ይገባኛል ንትርክና ግጭት በሁለቱ ነጻ የሶማሊያ ግዛቶች መካከል በተደጋጋሚ ይከሰታል የሶማሌላንድ ዓመታዊ የአገር ውስጥ ጠቅላላ የምርት መጠን ከ3 ቢሊዮን ዶላር በላይ ነው የነፍስ ወከፍ ገቢ ስሌቷም 775 ዶላር እንደሆነ መረጃዎች ያመላክታሉ የሀገርነት እውቅና ጥም ያቃጠላት ሶማሌላንድ እጅግ የቅርብና የሩቅ አገራት መንግስታት ግን ቀጥተኛ ዲፕሎማሲያዊ ግንኙነት ማድረግን አልነፈጓትም ከእንግሊዝ ቀኝ አገዛዝ ሰባት ቀንበር 1952 ዓ ም ነጻውታ ከፈረንሳይ ና ጣሊያን ሶማሌ ግዛቶች ጋር ተቀላቅላ የሶማሊያ ሪፐብሊክ አካል እንድትሆን የተደረገችው ሶማሌላንድ ይህንን ውሳኔ ህዝቧና ሊቃኖቿ ሊቀበሉት አልወደዱም በዚህም ምክንያት በ1970 ዎቹ የሶማሊያ ብሔራዊ ንቅናቄ ወይም ሶማሊ ናሽናል ሙቭመንት የሚል ድርጅት ተመስርቶ የትጥቅ ትግል ጀምሯል የታጣቂ ቡድን በኮሎኔል መንግስቱ ኃይለማርያም ከፍተኛ ድጋፍ ይደረግለት እንደነበር መረጃዎች ያመላክታሉ ኮሎኔል መንግስቱ የዚያድ ባሬን ጥጋብ ለማብረድ ከተጠቀሙበት ስልት አንዱ የሶማሌላንድ ተገንጦዎችን መደ ደገፍ ነበር የሶማሌላንድ ታጣቂዎች ትግላቸው ፍሬ አፍርቶ በ1983 የዚያድ ባሬን ሰራዊት አሸንፈው ሀርጌሳን ዋና ከተማቸው አድርገው ነፃ መንግስት መመስረታቸውን አወጁ ከ10 ዓመታት በኋላም ህገ መንግስት ተቀርጾና ምርጫ ተደርጎ በ1993 ዓ ም ዲሞክራሲያዊ ስርዓት መንግስት በሶማሌላንድ እንዲመሰረት እንደሆነ መረጃዎች ያመላክታሉ